ሳድስ በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ በሰይፉ ላይ የተጨመጨመለት ልጅ አለ። የሷል ሶስተኛ ልጅ ሌክሲን ይዞ ወንድሜ ነው ብላ ያዝበሯል። ትክሪፍ ልጅ የለኝ በዛ ችግራለሁ ገዝቼ ለማስቀመጥ ያሰለልኝ ምንም አይደለም። ብዙ ሰዎች መናፍስቱ ዓለም ውስጥ ገብተው ብዙ ነገር ሲሰሩዎች አቃሉ ለኔ አዲስ ነገር አይደለም። እና አሁን ይሄን ስሰማ በጣም ነው ያመመኝ። ለምን ብዙ ግጥም የለም ወይ በዓለም ላይ እሱ ብቻ ነው ያለው? የውቀቱ ስዩም ነው ብቻ ነው ወይ? ምን መግለጥ ተፈልገ? ብዙ ጊዜ መናፍስቱ ዓለም የገባ ሰው ገንዘብ አይሰጥ፣ በተለይ መንፈሳዊ ለሆነ ሰው አይሰጥ። በጨለማው ዓለም ተጠልፋለሽ ብለው ያምናሉ። በጣም ነው በጣም ወዳለች ለሱ አይከፈልኩም ዋጋኔ ምንም ማቀም። በጣም ነው ያዘንኩት ግን ልጅ ናት ክፉዋን አለ ለመልሳት ታምላክ ወገር ተታረቅ ንሳብስ ገባ ዛሬ ሙስጥ ደስተኛ ልጅ ናት። ይርዙም ገንዘብ ክፉ ነው። በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ ሰላም ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ዲሳርስ ቤተሰቦቻችን እንደምን ቆያችሁን? መንፈሳዊ ሲያኖ ሳርስ ላይ ነው ያላችሁት። ወቅታዊ ጉዳይን ወደ እናንተ ያደረሱ ቆይታ እናደርጋለን። በዛይት መለሳ አብራችኋለሁ። እንዲሁም ደግሞ አንድ ትልቅ እናት ጄላችሁ ቀርቤያለሁ። ራሳቸውን ያስተዋውቁና ፕሮግራማችንን ጀምራለን። ወይዘሮ አያልሽ ተስፋ ይባላለሁ። የስድስት ልጆች እናት የአስር ልጆች አያት ነኝ። እንዲሁም ደግሞ የበረከት ገበሬው ከታው ሶስተኛ ልጄ ናት። የበረከት ገበሬው እናት ነኝ። ስላገኘሁት በጣም ደስ ብሎኛል። ፕሮግራማችንን ስንጀምረው ያው መንፈሳዊ ሳይንስ ሳድስ ላይ ነው ያለ ነው። የሳድስ ፕሮግራም አና አዘጋጅ መምህርና ጋዜጠኛ ቢልማ መንፈሳዊ ሳይንስ የሆኑ አስተምሮቶች ይታወቃሉና እሱ ላይ ያሉትን አስተያየት አንስተን እንጀምር። እኔ በጣም ደስ ይለኛል እንግዲህ አብይን ዛሬ አይደለም ማቀው ሜሴንጀር በሚለው ሙዚቃው ነው ማቀው እና እዚያው አውሳ ኖር ያለው ሲያስተምር ማድቪንስት ማቀዋለው። ከዚህ በኋላ ደግሞ እዛ ሄዶ ያው የሳድስን ብዙ ፕሮግራም ደስ ይለኛል። በተለይ ይሄ የመናፍስቱን ዓለም የሚያደርገው ነገር ባይ በጣም ደስ የሚለኝ ጸልይለታል ሁሌ ይሁንልኝ ሁሌ እግዚአብሔር ከሱ ጋር እንዲሆን ምክንያቱም ዋጋም ያስከፍል ስራ ነው። ስለዚህ ጸልይለታል በጣም ደስ የሚለኝ በጣም ጥሩ እግዚአብሔር ያበርታው። አሜን አሜን። አሁን እንዳሉት ያው እሱም በተለይ ከሚዲያው መነሻ ስራ አድርጎ ይጀምረው ከዚህ ከዋሳ ነው። ከዛ ሁሉ ላይ ግን የቴሌቪዥን ጣቢያ ሳድስን ይዞ በመምጣት ደግሞ ትልቅ ለሀገር ለማበርከት እየሰራ ያለው ወንድማችን ነው። ወደ ዋናው ሐሳባችን እንግባ። በረከት ስንተኛ ልጅ? ሶስተኛ ልጃችሁ እንደሆነሽ ነግረውናል። አዎ እኛ ፕሮቴስታንት ነን። ባለቤቴም እኔም ያው እኔም ሳገባ እሱም ሳገባ ሁለታችን ፕሮቴስታንት ነን። በኪዳን የተጋባን ልጆቻችን ሁሉ ልጆቻችን ህይወት ብርሃን እኛ የምናገለግለው ትልቁ ህይወት ብርሃን ስድስቱም የተጠመቁ የእግዚአብሔር ነገር የሚያውቁ ቤታችን መጽሐፍ ቅዱስ አለ ይነበባል ይጸልያሉ እንዳቅማቸው ይሰብካሉ ሁሉ ልጆቼ በእኔ ስር እስካሉ ድረስ ከኔ በኋላ ግን ያው አልጠየቅ ምክንያቱም በእኔ ስር እስካሉ ድረስ ማድረግ የሚገባኝ መንፈሳዊ ነገር በደም ግራውንድ አድርጌ አስተምራቸዋለሁ። ይገርማል። አንድ ሰሞኑን ሲንቀሳቀስ የነበረ መልእክት አለ አስተውልሽዋል ብዬ አስባለሁኝ። እዛ መልእክት ላይ እሷም በክርስትና ውስጥ ሆና እንዳደገች ልጅነቷን በዛ ውስጥ እንዳሳለፈች ምን ላይ ሰጣለች ወደዛ ወደ ዋናው ሐሳብ ቆየት ብለን እንሄዳለን። ግን የእናትና የልጅ በማከለ ያለውን ግንኙነት በቅድሚያ እናንሳና የርሱን ኑሮ አሁን አይተናል እንዲሁም ደግሞ የሷን በተለያየ ሚዲያ ላይ ሰጣቻቸውን ሐሳቦችና መግለጫዎች እንመለከት። በይበልጥ አባቷን የማመስገንና አባቷ ከጎኗ እንደነበረ ታነሳለችና ከእንደናትና እንደልጅ የነበራቸው ግንኙነት አሁን ላይም ደግሞ እርሱን በአላት አቅም የምታግዝበትና የምትጠይቀውን ነገር እንመልከተው። ሁልጊዜ የምለው ነገር አለ ውሃ ከስር ነገር ከጥሩ ውሃ ከስሩ ይላል ያገሬ ሰው። ሁልጊዜ ሚዲያ ላይ ያው የአባቷን ስም ታነሳለች ጥሩ ነው ግን እሷ ለአባቷ መሆን የሚገባትን ነገር በህይወት ይያል ሆናለች ወይ? እዚህ ላይ መጠየቅ ፈልጋለሁ። ለምን? ምክንያቱም ሰው ካለፈ በኋላ የሚደረገው ነገር ሾው ነው። ለኔ ሾው ነው። ምክንያቱም አባቷ ምን ነበር? እኔም አቃለሁ ታላላቅ ወንድሞች አሉ፣ ታናናሽ አሉ፣ ጎረቤቶች አሉ። ሁሉም ሰው ሊናገር የሚችለው ነገር አለ። ዝርዝር ውስጥ አልገባም። እና በጣም አባቴ አሁን የመጀመሪያ ልጇ ሚራክል በኔ እጅ ነው የተወለደው። 45 ቀን ነው ያረሱት ሻሽብኔ እኔ ያለው ህቶች አሉ እናቴ ቤት ባት ኖር አለ ግን ሚዲያ ላይ ያለችው ሌላ መብቷን። ስለዚህ ጥሩ ልጅ ነበረች በእኔ ስር እስካለች ድረስ በጣም መልካም በጣም ደግ በጣም ጥሩ
كن جنزب كفونا جنزب المودد يهاتيات له سرنا جنزب وارد له مودد مكنياتو جنزب أنشن سيجازشنا أنش جنزب مستدقش ليونة تعلو سيجازش سونمي مراش سلزي أو مهين لو لات جيت عم جذت هالكلام قلوا مسافك دوس لي مسك أمتا ولا كريستوس نا لا جنزبنا جنزبنا وجايجي ترى قلوا بمسافك دوس ميتك أمتا سلزي بمعكلات شو نبرو جنين ينات ملالات يجمعرا وكيت نياور ميعجز يجمعرونا يمجمعرا الجوار ستولد بنيجنا ولاتين على الجوار توت سيفانا نمستولد بنيجنا منهم جكران نبرم ولاتيش عرات مالت ولاتيش عصر مش أرشعون شو فير هو بيجبوا رجال كسو مايلي نا على بركة اسكزاك زيرس بتأمتره بتأملك بتأملك أملك لك إيه شو فير جبا أسره تيجوا سونا زيابير ما شو ميقول immediately كولت شيء أسرة ولت جمره بيت سماي تفعلك أني مشارلة ولد مشان ما عندنا ما تفعلك سلزي بمايو نجار عندنا تقط شاك علو إيه نجار تقط አንቺ አደክሽው በእግዚአብሔር ቤት ነው በእግዚአብሔር ቃል ነው አሁን ይሄድሽበት ያለው ነገር ጥሩ አይደለም ብዬ ተቆጥቻ ታቃለው በሜሴጅ ጽፌላ ታቃለው ዝና ክብር ገንዘብ ያልፋል እነ ማይክ ጃክሰን ዓለም አጭልጭውላቸዋል ፍጻሜቸው ግን አላማረም ፕሊስ እባክሽ ብያለው በቁጡ ማለት የሚገባትን ብላለች ያው ዝርዝር ውስጥ አልገባ ስለዚህ ከዛን ጊዜ ጀምሮ ያው ልጆቼ ሲመጡ እዚህ ሀገር ሲመጡ የማዲስ አበባ ወነ ጉዳይ ሲሄድ ልጆቼን የልጅ ልጆቼን እጄ ጠርቼ ውጭ ስሜ ከመሄድ በስተቀር ይፈልጋል። አዎ የልጅ ልጆች አሁን የእሷን ልጆች ታገኛቸዋለች ማለት ነው? ያው አልፎ አልፎ ከእሷ ታትኖር እሷ ያለች አልገባም ቤቱ እሷ ነው ሹፌሩ ካለ አልገባም አይፈቅዱልኝም በጣም ይገርማል። እና ያው ውጭ ጠርቼ ስሜያቸውን ብዬ እመለሳለሁ። አዎ አሁን በጡረታ እንደሚተዳደሩ ነው የነገሩኝና ያሉበትን ቤት በፊት ልጆች ይኖርበት የነበረ አሁን ደግሞ በቤት ክራይ የኔ ገዛልኝ ቲቪ ገዛልኝ ሁሉ ወንድ ልጅ አዎ እዚሁ ነው የሚኖረው እሱ ያው አለ ዳኒ አዎ ሞባይል ቴክኒሻል ነው ለዚህ ይሄ ሁሉ ከቤተሰብ ጋር ያላገሩኝ ነው ከርሶ ጋር ብቻ ሆኖ ሳይሆን ከሁሉም ጋር ማለት አባታቸው ባለቤቱ መቼ ነው ያረፉት 2013 ስለዚህ ይሄን ሁሉ ነገር አላዩትም ነበር እንኳን አላዩ እኔ ሳስብ እንኳን ምክንያቱም ምን ያህል ለልጆቹ ምን ያህል እንደነበረ ታቃለች እሱ በህይወት ቢኖር ደሞ አሁን እንደምትሆነው ደሞ ስቅንጣት እንደማትሆን እሷም ታቃለች ውሸት አይወድም አይደለም ሚስት አይደለም እኔ ቤት ውስጥ ተኝቼ ሰው መጥቶ የለችም በልኳል ካለ አለች ነው ውሸት አይደለም በፍጹም በፍጹም እና ከእንዲህ አይነት ጥንቁ ቤተሰብ ላይ ተወለደችው ይገርማል ገንዘብ ክፉ ነው አዎ ስለዚህ ከ2012 በኋላ የነበራችሁ ቤተሰባዊ ግንኙነት እንደ ወላጅ እንደ እናትም ሙሉ በሙሉ ተበላሽቷል ነው ያሉኝ ያሉት። እሺ ወደዚህኛ ወደ ዋናው ሐሳብ ይጃችሁ ልምጣ ምክንያቱም አባትየውንም አሁን ባለው ሁኔታ ላይ አላየውምና ተጠያቂነትም ሊሆን አይችልም። እሷ ካላት ቅርበት አንፃር ይሄኛውንም የዝናውንም የገንዘቡንም ማግኘት ስሜት ምናልባት ያየው የሆነ እንደሆነ ግልጽ ለማድረግ ነበር። ስለዚህ እዚህ ህይወት ውስጥ እንትና አላለም ምናልባት በዚህ ያለች ነበር ህይወቱ ያለፈው ኢትዮጵያ ውስጥ ሆነ አንደቻው ለሰውኩ 2004 ልጅቹ አዎ ወደ ውጭ ወጣች 2004 መስከረም 17 እኔ ነኝ እኮ ትኬት ቆርጬ ሸኘዋት ሳብሱዳ እኔ ነኝ ከዚህ ሰፈር ነው ቆርጬ ሸኘዋት እኔ ነኝ ሸኘዋት ይገርማል የሚያስጨንቅ ነገር አይደል አዎ እኔ ነኝ ሸኘዋት 2004 ሚያዝያ 17 ቀን ትኬት እኔ ነኝ ለኬስ ቆርጬ ላኳት አሁን ምን አይነት ውስጥ ነው ብለው ያምናሉ እኔ አሁን ሳስብ ይሄ በሴፉ ላይ የተጨመጨመለት ልጅ አለ የሷል ሶስተኛ ልጅ ሌክሲን ይዞ ወንድሜ ነው ብላ ያ ሹፌሯ ነው ልክ እሱ ቤት ውስጥ መግባት ከጀመረ ሃንድል አደረገ ቤተሰብ አይገባም ውጪ ብሎ ያለኝ ሰው ከቤት ውስጥ ዛት ሚስ ስለፈቀደችለት ነው ፋይናንስ እሱ ነው ቢሮ እሱ ነው ምናምን እሱ ነው በቃ ኤቭሪቲንግ እሱ ነው ከፍሽ ስለዚህ ያው ኮኔክት ሲኖር ነው እኔ ያው ህይወት ያስተምርሻል ብዙ ሰዎች መናፍስቱ ዓለም ውስጥ ገብተው ብዙ ነገር ተሰዋች አቃሉ ለኔ አዲስ ነገር አይደለም ልጅ የሰጣቃለው ባሉን የሰጣቃለው ሚስቷን የሰጠች አባቱና ብዙ በዚህ የተነሳ ሀብት ያገኙ በጣም ብዙ ሰዎችን አዋሳ አለ በህይወት ማቃቸው አሉ የሞቱ አሉ ቅርሳቸው ግን ለልጆች ያልተረፈ የሚያሳዝን ህይወት ስለዚህ ያንን ህይወት እንድትኖር ልጅ አልፈልግም ግን አትሰማኝ ይሄ ነው ያው ስልክም ደውላታ ማለት ብታነሳም እንዴ ከብቻ ቤተሰባዊነት ነገር አትፈልግም ያው
አላቅም እንግዲህ እሱ ነው ፈላጭ ቆራጭ ሆኖ መስፈን ይባላል እሱ ነው ምን ውስጥ አስገባት ከምን ጋር አነካካት እግዚአብሔር ይመርምር ይገርማል እሺ ዝም ብሎ ውስጤ ጥያቄ ስለፈጠረብኝ ነው አሁን በመናፍስት አሰራር ውስጥ ናት ብለው ያምናሉ አምናለሁ ያን የሚያምኑ ከሆነ ምናልባት አይታወቅም በፊት በዘር ውስጥ ያለ ነገር እንዴ ከመናፍስት አሰራር ጋር የነበረ ያው እንደነገሩን ክርስትና ነው ግን አላውቅም ለምን መሰለሽ እኔ ወደ ጌታ ስመጣ ወደ ቸርች የእናቴን ጨሌ ጥዬ ነው ባለቤቴም ከሱሉልታ ሲወጣ ገልማ ፍርሶ ነው ስለዚህ ሁለታችንም ሰውተን ነው የወጣነው እንደ ዮናስ ዮናስ ሰብሮና ሰብረን የወጣነው ስለዚህ በዚህ ሁሉ ዘመን እኔ እንግዲህ በጌታ ቤት 45 ዓመቴ ነው 67 ነው ወደ ጌታ የመጣሁት ባለቤቴ ደግሞ 63 ምናምን እስካሁን ድረስ በጌታ ነን በድካምም በብርታትም በስራትም በማጣትም በማግኘትም በእኔና በሱ መካከል በመንፈሳዊ ነገር ምንም አይነት ችግር ህይወት ብርሃን ትልቁ ቸርስ ፓስተር ጌት ጎረቤታችን ነው ያንዳንዱ መጠየቅ ይቻላል ምንም አይነት ችግር የለም አዎ ስለዚህ አሁን ገንዘብ ከመጣ ዝናው ከመጣ በኋላ ወደ እሱ የመጣ ነው ማለት ነው ግን ወደ ልጅነቷ እንሄድና እሷን ብቻ ሳይሆን ከሌላም ልጆቻችሁ ጋር የነበረውን አስተዳደግ እንዲሁም የስራ እንትናችሁ ነው በስራዋ ላይ ጠንካራ ናት በጣም ይዛም የመጣችሁ ነገር ይሄ በተለይ ከእርሻው ጋር ምናምን የነበረው ስሜትን እስኪ እናውራው ልጅ ሆና ያው ሁሉም ይሰራሉ እኔ ቤት የማይሰራ ሰው የለም ችግኝ የጀመርነው 90 ዓመተ ምህረት ነው ቤታችን ሁልጊዜ አበባ ሰዎች በየጊዜ እየመጡ አበባ ስጡን ይላሉ ከዛ ለምን ወደ ችግኛ እናዞርም ብለን ችግኛ እንጀምርነው የመጀመሪያው ሳ ችግኛ ፈለመጀመሪያ ሴት ነኝ ዋው ከዛ ማፍላት ጀመረን ፖት ባለቤቴ ከመርካቶ እየገዛ ፍግራሳችን ኮምፖስት ቤት ሲያደርግን ችግኝ ጀመር ከዛ ለየሰዎች መሸጥ ጀመር ከዛ በዚህ ቀጠልና እዚህ ወንዝ ዳር መጣ አሞራ ገደል ሳር እንዴ ቆርጣ የግቢ ማሳመር አው ከታላቅ ወንድሟ ጋራ አብረው ይሄን ጀመሩ ይሄን ደግሞ ሲጀምሩ እኔ ተስፋዬ ማይካ ጎዶልያስ ይባል ነሌዊ ነምናም ጋር ሄጄ እኔ ለመጀመሪያ ማነጋገርላቸው ገበያው እኔ አነጋግራለሁ ልጆች እነዚህ ለዚህ ሞያ ያላችሁ ይስኩላለሁ ከዛ ይሰራሉ ከዛ ተለመደ ይገርማል እና ያው ስራ እኛ ነን ያስለመድ ማለት እንሰራለን እኔ ባለቤቴም ያልሰራ ነው ነገር የለም ስንጀር ጠልፍ ያለው ፕሪንት አድርጌ ያለው እንጀራ ሽጭ ያለው ኩኪ ሰርቼ ሽጭ ያለው ፍንዲሻ ሽጭ ያለው ቆዳ ሰርቼ ያለው እኔ ያልሰራው ነገር የለም በባቢ ፕላኒንግም 8 አመት በካውንስሊንግ እንዴ ከ500 ሰው የበለጠ ቁስል ማጠብ አው እስኪ እነሱ ላይ በደንብ እናውራ እስኪ አው ነገር ደስ ብሎኝ ነው እና የመጀመሪያ ኦሳ የመጀመሪያ ካውንስል ነኝ እና ተወጃለሽ ሲሉ በጣም ምክንያቱም ሰውን ከማገልገል የበለጠ ደስታ ምን አለ የሳንቲም 70 ብር ይሰጠናል 70 ብር እኛ ምን ሰራው ነገር አይሽም ስለዚህ ሄደን ድርጅቱ 10 አስር በሽተኛ ይሰጠናል አስር በሽተኛ ጋር ከሞት ደግሞ አስር ይሰጠናል ከዛ ያንን ቁስል ካለ ግላባ አድርገን አጥበን ምን ብለን ለቤተሰብ አስተምረን እንደገና ትልልቅ ስብሰባ ሄደን አስተምረን አበላን የለም ውሃ እንኳን የለም ገብቶሻል በጣም ደስ ብሎ ለምን ህብረተሰቡ ማክለባችሁ በጣም ለዚህ በዛ ውስጥ ያገኙዋቸው ልጆች አሉ ያስተማርኳቸው ልጆች አሉ ትዳር ያዙ ልጆች አሉ ያረፉም አሉ ስለዚህ ደስ ይለኛል እኔ በጣም ይደንቃ በፍቅር ነው የምሰራው አዎ ይሄን ሁሉ ያው ማህበረሰብን የማገልገሉ መንገድ ካንቺም ተምረዋል ካባታቸውም ተምረዋል እንዲሁም ደግሞ ይሄ የጉልበቱም ስራ ላይ ቢሆን ሴት ወንድ ሳይል ቀደም ወንድ ልጆችሽ ጭምር ዶሮ እንደሚሰሩ አዎ አዎ የጾታ መቀያየም መለዋወጡም ሳይኖርም በሁሉም ላይ እንዲሁም ደግሞ በነጻነትም ነው ያሳደጋቸው የትገባች የትወጣች ምንም የለም በቃ ምክንያቱም ማወቅ የሚገባቸው እንዲያውቁ ይሄዱ ነበር ያው ነበር እንዲያው ፈረንጅስ ጓደኞች አሉ የኔ እነሱ ጋር ይያቸው መጣለው ከልጆች ከፈረንጅስ ጋር ይጫወታሉና ያው ሁሉ ጊዜ አዳዲስ ነገር ስታይ አይምሮሽ ይሰፋል አዎ ምክንያቱም ሲጣጥርብሽ አንድ ነው ታየው ያው ዶሮ ብታለም ጥሬ ሆነ እንጂ ጉንበስ ካልሽ ምን እንደው ግን አሰፋለው ይያቸው ይዳሉ ተለያየ ቦታና ወንዶ ገነሲ ይያቸው ይዳሉ ተለያየ በተራዘራ እጅ ስራ ለብሽ ሲሄድ አንዳቸው ይሄዳሉ እነሱ ደግሞ ይመጡት እንደዚህ አይየን እንደዚህ አይየን ይላሉ በቃ ውስጣቸው እንትን አዲስ ነገር እንዲፈጠር
ስለዚህ ይሰራሉ በነጻነት ነው ያደጉት። አሁን ላይ እንግዲህ ከጤና ሻኳያ የደም ካንሰር ረጅም አመት አብሮሽ እንደነበረ 11 አመት አሁን እርሜ ስንት ነው? 60 ይገርማል። 60 አመት ግን 11 አመት ያህል ደግሞ በደም ካንሰር አብሮሽ ነው ያለው። እዛ ላይ እንዴት ነው የጤናውን ጉዳይ አብሮሽ ያለው ሰው ማን ነው? እንዲሁም ደግሞ በረከትስ በዚህ ጉዳይ የምታገዘሽ ዞራ የምትመለከትሽ መንገድ ቤተኛው ሁኔታ ነው? በጤና ዙሪያ እርዳታ አታደርግም? አንደኛ ጥቁር አንበሳ ነው ስንት ነው ዶነሮች አሉ መድኃኒቱን ይልካሉ በየሶስት ወር ሄደን ወስዳለሁ። ራሴ አራት አራት ነው ወስደው ቼክ አደርጋለሁ። ደምን እዚህ ያሰራሉ ሲቪሲ ይደረጋል። እንግዲህ እስካሁን ያው አልጋ ላይ አስኩ ራሴን እንቀሳቀሳለሁ። ያው ላኬ ደግሞ ቸር ነው ረድቶኛል። እንግዲህ እስካሁን በጣም ይገርማል። በጡረታ ከምታገኙ ገንዘብ የቤት ክራይ 2000 ብር ከፍለሽ የተቀረችውን 2500 ኖሪበት 4000 ነው ወንድ ልጅሽ ከፍሎልሽ ከጤናው ጋር አስቤዛ አለና እጅሽ ላይ በቂ በሆነ ነገር ኖሮ ሳይሆን በእግዚአብሔር ቸርነት ማለት በመንችል በመንገር ነው ኑሮሽ እንዳለ የገለጽልኝና እሷን ነገር ትንሽ ግልጽ አድርገሽ ነግረሽኝ ወደ ምጣጥሏ ደስ ይለኛል። ምክንያቱም ብር ሰው ነው አይኖርም ስለበዛም አትኖርም ስላነሰም አኖርና ተቆሚ እግዚአብሔር ያኖራልና በዛሽ በአንድ ሽብሬ አስቤዛን መፈልጋትን ራሴን እኮ ከማረገው ሰው ቤት ይጃል በላ ለምን የሚስማማኝ የማይስማማኝ ምግባል በላይ ቀባት ነገር አለ በላ ቀይ ነገር የሚያቃጥል ቃሪያ ምጥጣ አልቅ ተቀበሉ። ስለዚህ ራሴ እኮ ካርጌ የምፈልጋትን ነገር እፈልጋሳ ሰርቼ በላሉ ምንም አልቸገረም። ትልሽ ችግሬ ፍሪጅ የለኝም በዛ ቸገራለሁ። ገዝቼ ለማስቀመጥ ያስለልልኝ ምንም አይደለም። ትላንት ነበርኝ ዛሬ አልነበረኝ አው ምንም ማለት አይደለም። ወደ በረከት ገበሬዋ ሰሞነኛ ጉዳይ ይጂሽ ለሄድ ነው። አንድ ላባቶች ቀን ብላ በቲክቶክ ገጿ ላይ የለቀቀችው ግጥም አለ። የግጥሙ ባለቤት እንግዲህ በውቀቱ ሲዩም ነው። ከዚህ ቀደም የተሰራ ስራ ነው ግን እሷ በይበልጣው ላይ ፕሮሞት ማድረጉንም እንዲሁም ደግሞ ሐሳቡንም ደግሞ ለወላጅ አባቴ ነው በሚል አካይር ሆኖ ግን ግጥሙ ሙሉ በሙሉ የጨለማውን ዓለም ግብር በሚመስልና ጸሎት በሚመስል መንገድ የተገጠመ ግጥም ነውና እዛ ላይ ያለሽን ስሜት በግልጽ እንድትነግሪን እንፈልጋለን። ምክንያቱም እናንተ በክርስትና ውስጥ ልጆችሽን አርገሽ ያሳደግሽ ነሽ ገርታችሁ በብዙ መግባር ውስጥ በክርስትና ውስጥ ለእግዚአብሔር ቤት ልጅነታቸውን ያሳለፉ ልጆች ናቸውና ይሄን ግጥም ከሄደን በኋላ ደግሞ እኔ ሉሲፈር የሚለውን አንዱ አንቃል ብቻ ተመዝውብኝ ነው እንጂ እኔ ለሰይጣን አይደለም ይሄን ግጥም የገጠምኩት ብላም ላይ ሰጣለች። በፍጹም ለጨለማው ዓለም ይርኩኝ አይደለም በቤተክርስቲያን ያደኩኝ ነኝ የሚል ምላሽ ነው ያላት። አሁን ካለው ህይወቷ እንዲሁም ደግሞ ግጥሙን በአደባባይ የዛን ያህል ስሜት ሰጣው እንድታቀርብ ያደረጋትን አንቺም ደግሞ እንደናት የልጅሽን ወደዚህ ወደ ጨለማ ዓለም የሚሄድ ጉዳይ ስሜትሽን ህመሙን እንድታጋሪ ነው። ያው ሰሰማ አለበት ወላይታ ነበርኩኝና ያው ጓደኛዬ ናት መጣ ዶክተር ናት የልጅሽን ብላስተ ላይ በጣም ነው ፊል ያደረኩት። ለምን በጌታ ቤት ነው ያደገችው ልጄ። በጣም ተጸለያለች ጥሩ ባለ ራእይናት ሁሉም ልጆቼ መጽሐፍ ቅዱስ ራሳቸው ሰብካሉ ማታ ማታ ተራ በተራ ከሰኞ እስከ አርብ የጸሎት የቤት መጽሐፍ ቅዱስ ጥናት አለ። ስለዚህ እዛ ውስጥ ነው ያደኩትና አሁን ይሄን ስሰማ በጣም ነው ያመመኝ። ለምን ብዙ ግጥም የለም ወይ በአለም ላይ እሱ ብቻ ነው ያለው የውቀቱ ሲዩም ነው ብቻ ነው ወይ ምን መግለጥ ተፈልገ ከብቶሽ ገላጭነቱ ለማን ነው? የምንም እንኳን ጠይቅ እንጂኮ ብዙ ስላባት የገጠሙ ብዙ ጻፊያን አሉ። ለምን ከዛ አልተመረጠ? ታትሚስ ሰው መንፈሳዊ ነው የምትይቁ ሲኖርበት ነው። ከወጣ ከወጣ አሳ አሳነቱ ባህር ውስጥ ያለ ነው። ከወጣስ ወጣ። ስለዚህ ባህር ውስጥ እኛ ጋር ያለች ባህር ነው። መንፈሳዊ ነገር አለ፣ ጸሎት አለ፣ ነው ያለው አባት አለ፣ ቸርች አለ። ከዛው ላይ ራስዋን ህይወት ከኖረች ግን ምትመራው ራስዋን ነው። ስለዚህ አዝኛለሁ በጣም። በጨለማው ዓለም ተጠልፋለች ብለው ያምናሉ? በጣም ምክንያቱም ብዙ ጊዜ በማየው እንዴ ነው ምለው አለልም ጥቂት በማየው ነገር ግን ምክር አለው በሜሴጅም ጽፌላት አቃለው። አንቺ አባትሽን አምላክ እግዚአብሔርን ጌታ ኢየሱስን የልጅነትሽን አምላክ ለምን ብዬ በተለያየ ጊዜ ተቆጥቼ አቃለው። ተናገራለሽ እንጂ አትለውጪ። መለወጥ እግዚአብሔር ስራ ነው። እንደናት ግን ሁሌ በጌታ ፊት አልቅሽንም ጸልይላት ለምን ልጅ እንድትወሰድ አልፈልግ። በጣም ወጣ። እስኪ መልእክት ያስተላልፉላት እዚህ ላይ አያይዞ መቼም ታየዋለች። አንቺም ጋር የእናትነት አንጀት አለ እሷም ጋር ደግሞ የልጅነት ስሜት ይኖራልና እስኪ ያንን አስመልክተን
በጣም ወደደች። ለዚህ ከፈልኩት ዋጋኔ ነው ማቀኝ በጣም ነው ያዘንኩት ግን ልጅ ናት ክፉአን አለ ለመልሳ ካምላክ ወገር ተታረቅ ንሳብስ ገባ ዛሬ ሙስጥ ደስተኛ ልጅ ናት ልጅም ገንዘብ ክፉ ነው እንኳን እሷ ሰለሞንም እንኳን የእግዚአብሔርን ሥራ ይሰራው ለዳዊት ልጅ ገንዘብ ነው ከመስመር ያወጣ ገንዘብ ክፉ ነው ስለዚህ እግዚአብሔር ያው ወድሻል ልጅ ነሽ ክፉሽን አልወድም ግን ከማይጠቅ ኮልኮል ይኮነ ነገ ጥለኑ ከመንሄደው ነገር እግዚአብሔር እንዲመለስሽ ሁሉ ይጸልዩት ዛሬ ወድሻል ክፉሽን አልወድም ግን እግዚአብሔር እንዲመለስልሽ ሁሉ ይመኛል አይዞት አይዞት ያው መልክቱን ታያለች በያምናለሁኝ ከዚህ ቀደም የተሰራውን መልክ ታይታ እንዲው ባጋጣሚ ደውላልን ነበር ተረጋግታትን ይስላላውራችን ነው እንጂ ማንንም በክፋት አስቦ ይሄን ነገር ውስጥ እኛም ይሄን ነገር ሁሉ ምንሄደው የሷን መመለስና መዳን ምንፈልገው ያላትን ጉልበት እንወደዋለን ለሀገር የምትሰጠውን ስራ እናምንበታለን እንወደዋለንና ከክፋት ያም የመነጨ ሳይሆን የሰው ልጅ የሳተ መንገድ ላይ እንዳለ ሲታወቅ ደግሞ መመለስ አለበት እኛ በክርስትና ውስጥ ያለን እንዲሁም ደግሞ እምነት አንድ ፈጣሪ ያለን ብለን የምናምን ሰዎች ነንና ከዛ አንጻር ነው በረከትም ይሄን መልካም ነገራችን እንደምትረዳንና ምላሽ እንደምትሰጠን እምነት እናደርጋለን ጥሩ ሁኔታ ላይ ሆናችሁ በበፊት ፍቅራችሁ እንደምትገናኙም ሐሳብ እንደሚኖራት ደውላም እንደምታገኙሽ እምነቴ ነው እንጠብቃለን መጨረሻ ላይ አንድ ሐሳብ ላንሳ ኪቺሊ ከዚህ ጋር ተያይዞ አሁን ወቅታዊ ከሆነው የሷ መነጋገር ጋር ተያይዞ አንድ በፌስቡክ ገጹ ላይ በፍጹም እሷ እንደ ልጅ አይደለች ማውቃታለው የሚል ጽሑፍ ጽፎ ነበርና እስኪ አብሮው የነበራችሁ ግንኙነት ምክንያቱም ኪሺሊና እሷ አብሮ ነው ቸርች የተጠመቁት እሱ የ02 ልጅ ነው እሷ የ01 ልጅ ናት ሁለቱም በህይወት ብርሃን ነው ያደጉት ከልጅነታቸው ሰንደ ስኩል ተምረው ደርሰው ተጠምቀው እንደውም አብሮ ድራማ ይሰሩ ነበር ኪሺሊና እሷ እሱም ወደ ዘፈኑ ዓለም ሄደ እሷም ደስ ሄደች እንጂ በቃ በጣም ጥሩ ነገር ነበራቸው እና ኪሺሊ በጣም እና ሁሌ ነው ትጸልይልኛል ይሽልኛል በጣም አንድ ቀን ህይወት ብራን መድረክ ሁለታችሁን ይዤ እንደምቆም ተስፋ አደርጋለሁ ብለዋል። አሜን ያርግልሽ። አሜን አሜን ናፍቃለሁ። እሰይ ደስ ብሎኛል በመጨረሻ የምትይው ሐሳብ ካለ ለዚህ የምፈልገው ያው ትውልዱ ያው ገንዘብ ነው ዛሬ ዓለምን ያሽከረከረ ያለ ስልጣንም ቢሆን ገንዘብ ነው ብዙ ነገር ገንዘብ ነው ምክንያቱም ጌታ ኢየሱስ እንዳለ ሁለት ጌቶች በገዛ አትችሉ ሁለቱም ረጡ ነው ገንዘብን ከመረጥን ያው የገንዘቡ ባለቤት አለ እንደፈለገም ያረክ ክርስቶስን ከመረጠን ደግሞ ብዙ ምን ጥላቸው ነገር አለ ጥለ ነው መልካም የሆነ ስብና ይዘን ወደ አምላካችን ምን ይሄድ በጣም ደስተኛ በጣም ምክንያቱም ብዙ ሰው አይቻለው ላይ በገንዘብ ዙሪያ ልጆቻቸው መስዋዕት አድርገው ብዙ ሀብት ያገኙ ሰዎች አንድ ብር ያልተረፋቸው ሰዎች ያውቃሉ በዘመኔ አንድ ብር 10 ቤት የነበረው ሰው ወፍጮ ቤት ልብስ ቤት መኪና ምናምንና ሁልጊዜ ነግረው ነበር ያ ሰው ሁልጊዜ ኒና ባለቤቴ እንዲዳን በጣም ምን ንግባባው ከዛ አባክን ይሄ ሀብት ለልጆቹ አይተርፍ ምን ነው ነበር ከዛ አንድ ቀን እስቲ ቼክ እናርጋለና 300 ብር አበድረናል ነው እሺ ብዙ ጊዜ መናፍስቱ ዓለም የገባ ሰው ገንዘብ አይሰጥ በተለይ መንፈሳዊ ለሆነ ሰው አይሰጥ ወፍጮ ቤት አለው ሱቅ አለው ካፌ አለው ቢስቶይ እንዲጆት ሰራለች የብር ችግር የለው 300 ብር ጠይቅ ነው ዛሬ ነገ ከነጎዳ ሮ ሃውስ ከዛ የለኝ ማለት በጣም ነው እኛም ምክንያቱም እናቃለን እውነት ከሆነ ይሰጠና ወይስ አይሰጠና አልሰጠና የሰው ይገን በህይወት የለም ልጆቹ የሉም ከስድስት ልጆች ሁለት ልጆች ናቸው ያሉት 10 ቤት የለም ወፍጮ ቤቱ የለም ካፌው የለም መኪናው አይሱዙ የለም ፒካፑ የለም ምንም የለም ምን ነው ቆሙ ባይሁላል ሁሌ ምን ነው ቆሙ ባየው ስለዚህ ይመስለናል ገንዘብ ያው ዝና ይሰጣል ክብር ይሰጣል ግን ምድራዊ ነው ክብር ምድራዊ ነው እንጂ እግዚአብሔር ካከበረሽ እኮ በቂ ነው ተከከ ዓለም እኮ ዛሬ ታከብሻለሽ እንደሰቀለሽ እኮ ታወርድሻለሽ ዓለም ናታ ጌታስ ይሄው ነው 45 አመት ከነድካሜ ከነህመሜ አንድ ቀን በቃሽ ብሎ ያልጣለኝ አምላክ አይደል አምላክ ነው በቃ ክብሩን ይሰልሱ አሜን እውነት ነው ያልሽው ነገር ትክክል ነው እግዚአብሔር ሲመለከት ዓለም እንኳን ባያይ
ተመልሶ ግን ሁላችንንም እኛን ይመለከተናልና ለምድራዊው ነገር ብለን አሳልፈን የምንሰጠው መንፈሳዊ ህይወታችን ፍጹም ዋጋ ያስከፍልናል። በምድራዊው በጨለማው ህይወት ቅድም እንዳልሽ ነው በጣም በአብዛኛው በጨለማ ህይወት ላይ የሄዱ ሰዎች መጨረሻቸው ላይ እዚሁ በመድረር ሆኖ ሲከፈል ሲወራል አይተናልና እሱ ማንንም ላይ እንዲሆን አንፈልገን። በተለይ ደግሞ በመንወዳቸው ሰዎች ላይ ሐሳብሽን ለመስጠት ፍቃደኛ ሆነሽ አብረሽን ስለቆየሽ በጣም ነው የምናመሰግነው። በረከትም ይሄን ሐሳብ አይታ እንግዲህ ምላሽዋን ሰጠናለች ብለን እናምናለን። ግን አንድ ቅድም ሳይው የነበረ የምስክር ወረቀት አለ እሱን ሳናነሳ እንዳናልፍ። ሩጫ ትሮጥ ነበር መሰለኝ አይደለ? አጭር ርቀት 400 አዎ አሸንፋ ነው ይሄ ምስክር ወረቀቱ። በልጅነቷ የስፖርተኛ የመሆን ስፖርተኛ ነበረች ማለት ብረት ትሰራለች። እኔ ምንም የከለከልኳት ነገር የለም። ወይ ታነሳ ነበር ልጅ ሆና በጣም ዱለኛ ናት፣ በጣም ኃይለኛ ናት። በፍቅር ከቀረብሻት ትችላታለች፣ በዱላ ከመጣ ማንንም ወንድ ቢሆን አይችላት። አዎ በቃ ለምን ብረት ነው የምታነሳ? ይገርም ወይ ታነሳ ልጅ ሆና። ስለዚህ እኛ ነን እንግዲህ ያው ስለውይቱ እኛ ነን ብዙ ነገርና ያው ሳይክል ሁላችንም አለ። እኔም ሳይክል ልጅ ነኝ። ሁላችንም ያው ሰኖሩ ሳይክል ያልነዳ ሰው የለም። ስለዚህ በቃ ሁሌ ጭቅጭቅ ነው። ለምሳሌ ቤት ሳይክል ነው። እኔ ጧት እነሳለሁ ስለሷ ሳይክል ይዛ ጠፍታለች ወይ ስራ በመልሄድ ከዛ በዚህ ወጥቶ ያው በጣም ኃይለኛ ነው። በዚህ ወጥቶ በዚህ ወርዶ እንዶ በመገረፍ ከዚህ ቤት ማን ነው ብትያት እሷ ናት። እኛ በመገረፍ አንድ ቁጥር በጣም ይወዳታል። ግርፊያው እንደዛ ነው። ይገርማል። መገረፍ አፋር ነበረች በጣም ምንም አትፈራ ምንም። ይሄ እንደዚህ ሆነብኛል ምንምና በጣም ይገርምሽ 10 አመት ልጅ ሆና ሃይ ስኩል አልተሰራም። አሁን የአዲስ ከተማ ቆማ አብይ ያለች አንድ ቀን አባቷ ሁለታችንን ቆመና ይሄንን አካባቢ እኔ ገዛዋለሁ 10 አመት ሆነ። አዎ በምን ይችላል ነገር እነሱ መላሳር ነው እየሰራ። ዋው በስንት አመት ሆነ ያለችው? ይሄ 10 አመት። በጣም ይገርማል። እና ሁል ጊዜ እንላለን ራእይዋን ይኖረች ናት። ገብቶሻል? ሁል ጊዜ ትንሽ ነገር አትፈልግም፣ ሁሌ ትልቅ ነገር። እሷ ተረኛ ወጥ ከሰራች በጣም ቆንጆ በጣም ዝነጥ ያለው ነው የምትሰራው። ግን ቅድሚያ ለራሷ ነው። ዋው ከዛ ሌሎቹ ዛሬ በረከትን አተረኛ ካሉ በቃኛማ ደረቅ እንጀራ ነው ማለት ነው። ለምን በቃም ያው ሽፍት ስለሆነ ግማሹ ጧት ግማሹ ከሰዓት ስለሚሄድ ሁሉ አንቀርብ ማታ ሲሆን አብራት እና ጥሩ ነገር ትወዳለች። መዝናናት በጣም ልጅ ሆና ችግኝ ሰራለች። ቁምጣ ለብሳ መቆጥቆጫ እዚህ ጋር ይዛ አካፋ እዚህ ጋር ይዛ ከተማ ብትዞር እቺን ታቅድ ጉዳይ አይደለም። ስፕሬ በቃ ከዛ በኋላ ሰርታ ከጨረሰች ደግሞ እንደ ፈረንጅ ተጣጥባ ያላትን ቆ አርጋ ጨርሳ ከዛ እስከ በር መልስ ነው ብቻውን ቆርጥ 10 ሰው ቢኖር አለቀ። እጃጨብጨባ ጧት ይሄን ነገር ለሰራ ነው በራብጭ የተላልፍ ተዝጋን ነው እንዲ ፍሪ ናት ብሎ እንደምታስጨቅጥ ያደረች ጥሩ ነው ራይዋ። እሺ ውድ ቤተሰቦቻችን መንፈሳዊ ሲያኑ ሳርስ ላይ ነው የነበራችሁት። ወቅታዊ ከነበረው ጉዳይ የበረከት ገበሬዋን ምላሽም ተመልክተን እናቷም ጋር ደግሞ ይህንኑ ወቅታዊ ሁኔታዎችን አስመልክተን ምላሾችን ለመያዝ እና ለእናንተም ለማድረስ አብረናችሁ ቆይታ አድርገናል። እኔ ቤዛዊት መለሰ ፕሮግራሙን አዘጋጅቼላችሁ አቅርብ ያለሁኝ ጥሩ ነገር እንዳገኛችሁ እምነታችን ነው። ልንሰነባበት ነው። እውቀት ታላቁ እግዚአብሔርን ታከብራለች። ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ